ክቡራትና ክቡራን ተመልካቾቻችን እንደምን አላችሁ? ይህ ቲጂ ቴሌቪዥን ነው። አዘጋጅና አቅራቢ መስፍን በዙ ነኝ። ተመልካቾቻችን እንግዲህ በመቀጠል በዚህ በዛሬው ዝግጅት የብሔረ አማራ ዲሞክራሲ ንቅናቄ ወይንም ደግሞ ብአዴንን በተመለከተ ዛሬ ዝግጅት ይዤላችሁ ቀርብ ያለው በዛሬውም ዝግጅት በብአዴን ውስጥ ከፍተኛ ተሳትፎ ሲያደርጉ የነበሩትን አቶ ግዛቸው ተፈራን ይዤ ቀርብ ያለው። እንግዲህ ተመልካቾቻችን በተለያዩ ዜና ማስራጫዎች እንደሰማችሁት ብአዴን የተመሰረተበትን 35ኛ ዓመት በዓል በሚቀጥለው ሳምንት ማለትም ቅዳሜ ኖቬምበር 21 በደማቅ ሁኔታ በሀገር ቤትም ሆነ በተለያዩ ክፍለ ዓለማት ለማክበር እየተዘጋጀ ነው። እዚህም በዋሽንግተን ዲሲ በሚገኘው የኢትዮጵያ ኤምባሲያችን ውስጥም በሚቀጥለው ቅዳሜ ማለት ነው እንዲሁ ይህ የብአዴን 35ኛ ዓመት በዓል በደማቅ ሁኔታም ይከበራል። ተመልካቾቻችን እንግዲህ ብአዴን በተመለከተም አቶ ግዛቸው ተፈራም አንዳንድ ማብራሪያ እንዲሰጡ ይሸቀርብ ያለው። አቶ ግዛቸው ተፈራም የቲጂ ቴሌቪዥን ጥሪ አክብረው በስቱዲዮ በመገኘቶት እጅግ በጣም አመሰግናለሁ። እስቲ እርሶን ለተመልካቾቻችን ያስተዋውቁ አቶ ግዛቸው። አመሰግናለሁ አቶ መስፍን። ስሜ ያው እንዳልከው ግዛቸው ተፈራ እባላለሁ። የምሰራው በዚህ በኢትዮጵያ ኤምባሲ ዋሽንግተን በሚገኘው ነው። እንግዲህ ስለ ብአዴን ነው ጥያቄው። ብአዴን ሲወሳ ኢህአዴግ አይቀርም፣ ኢህአዴግ ሲነሳ ኢህአፓ አይቀርም። እንዲህ ገመድ እየሰራ የመጣ ነገር ነው። አሁን እንደመነሻ የ35ኛውን ዓመት በዓል አከባበር ባስመለከተ ነው ዛሬ አቶ መስፍን ጋበዘኝ። 35ኛ ዓመቱ ለማክበር ተብሎ ብቻ አይደለም፣ የሚያስተላልፈው ብዙ መልእክት አለ። በኢትዮጵያ ቴሌቪዥን አይታችሁ ከሆነ አይታችኋል፣ በእርግጠኝነት የኢትዮጵያ የአርት ሰዎች በሙሉ ማለት ይቻላል በጣም ብዙ ቁጥራቸው ብዙ የሆነ ከሰሜን ጎንደር በለሳ ጀምረው እስከ ሰቆጣ ከሰቆጣ ደግሞ ወደ ትግራይ የተመሰረተበት ሁሉ ሄደው የህዝቡን እንቅስቃሴ ትግሉ ያለፈበትን ሁኔታ ከህዝቡ ጋር ብዙ ተነጋግረዋል። ከዛም አልፎ በሌላው አቅጣጫ ደግሞ አርማጮ ገብተዋል። አርማጮም ከህብረተሰቡ ጋር ትልቅ የሆነ ውይይት አድርገዋል እና በውስጣቸው የጫረው ነገር አለ። ጸሐፊዎችም ሊጽፉ ቃል የገቡበት ከያኒያም ደግሞ ሊከይኑ ቃል የገቡበት ብዙ ነገር አለ። እንግዲህ ሁሉም በየመሰለው እና በየአቅሙ ሊሰራ ቃል ገብቶ የመጣበት ሁኔታ እንዳለ በኢትዮጵያ ቴሌቪዥን ታዝቤ አለሁ። ትግሉ ፈታኝ ትግል ነበር፣ ቀላል አይደለም። ይህን በዓል ስናከብረው ቅድም እንዳልኩት ብአዴን ሲነሳ ኢህአዴግ፣ ኢህአዴግ ሲነሳ ኢህአፓ ነው። ኢህአፓ ከመስመሩ በወጣበት ወቅት ጥቂቶች ግን ቆራጦች፣ ጥቂቶች ግን ወሳኞች የሆኑ ሰዎች ኢህአዴግን መስርተውታል። ኢህአዴግን የመሰረተው በትግራይ የሆነች መንደር ላይ ነው። 180 120 እንዲያ እያለ ከፍተኛ ውይይት የተደረገበት ነበር። እንደ ወርቅ ነጥሮ ነጥሮ መጨረሻ ላይ የቀሩት 37 በቁጥራቸው ጥቂት ግን ያነገቡት ትልቅ ወኔና ትልቅ ራዕይ ይዘው አንንበረከክም የሚል መዝሙር እየዘመሩ አንዱ የትግሉ መስራች አምባሳደር ላው ዮሴፍ ያለው ነው እንግዲህ ዛሬ ጥቂቶች ነን ግን ነገ እልፍ እንሆናለን የሚል መዝሙርና ግጥም ተመስርቶ ተዘምሮበታል። ያ ትልቅ የፖለቲካ ትንበያ ነው። ወቅቱ ፈታኝ ወቅት ነው፣ በጣም ፈታኝ ወቅት ነው። ይሄ ድርጅት ሲቋቋም ኢህአፓ የካደው ህዝብ አለ፣ ኢዲዩ የካደው ህዝብ አለ፣ ኦነግ የካደው ህዝብ አለ፣ ብዙ ድርጅቶች የካዱት ህዝብ አለ። ወደዚህ ህዝብ ተመለሰ መታገል ከባድ ነው። ኢህአፓ ወደ 4-5 ኃይል የሚያንቀሳቅስ የነበረ ድርጅት ነው። ብዙ ወጣቶችን ብዙ የተማሩ ኃይሎችን ያንቀሳቀሰ ድርጅት ነበር። ያ ሁላ ተበትኖ ኢህአዴግን ደግሞ በ37 ሰዎች ተነስቶ ሰራዊት መስርቶ ካድሬ አደራጅቶ ህዝብን አንቀሳቅሶ ከህዝቡ ጋር አሳና ባህር ሆኖ የኢትዮጵያን ህዝብ ከደርግ መንጋጋ ለማውጣት የተወሰነ ውሳኔ። ይሄ ቀላል አልነበረም። ይሄ ድርጅት ሲጀመር ቀላል አይደለም፣ በጣም ከባድ ነበር፣ ውስብስብ ነው። ምክንያቱም
ቀደም እንዳልኩት ብዙ ድርጅቶች የካሩት ህዝብ ነው ያዝ። ይሄን ህዝብ ተመለሰ ለማደራጀት ይሄን መስርተው ይሄን ጓዱ 37ቶቹ ጥቂቶች ግን ቆራጦች በለሳ ሊገቡ ነው፣ ወሎ ሊገቡ ነው፣ አርማጭሆ ወልቃይት ጠገዴ ሊገቡ ነው። እነበሩበት አካባቢ እንዴት አድርጎ ነው ይሄን የሚያሳምኑት? ክዳችሁናል የሚል ጥያቄ ሊያነሳ ነው ህዝቡ። ኮንሽስ ህዝብ ነው ያዛ አካባቢ በጣም የነቃ ህዝብ ነው የነበረው። መጠየቁ አይቀርም፣ ያን ጥያቄ መመለስ አለባቸው። ለዚህ ሁሉ ራሳቸውን አደራጅተው ነው እንግዲህ መስዋዕትን ሊከፍሉ የተንቀሳቀሱበት እና በዚህ መልኩ ከፍተኛ የሆነ ትግል የተደረገበት ነው። እንግዲህ በዛን ሰዓት ይሄ ሁሉ ሲደረግ ደርግ ፖለቲካዊ ሳይሆን ወታደራዊ የበላይነትን ያዘበት፣ ህልናዊ ሳይሆን ወታደራዊ የበላይነት ያዘበት ወቅት ነው። ህዝቡም ከነበሩት ድርጅቶች ተነስቶ የጥርጣሬ ውስጥ የገባበት ዘመን ነው። ግን ያን ሁሉ ታግለው አሁን ከተደረሰበት ደርሰዋል። እስከሚደርሱ ድረስ የተከፈለ መስዋዕትነት ቀላል አይደለም። እዚህ መጥቀስ የማልፈልገው አንዱ ከድርጅቱ የከዳ አውሮፕላን ሰድ በአውሮፕላን የሚደበደቡ አሰማርቶባቸዋል። አመራሩን በመርዝ የሚጨርሰው ተልኮባቸዋል። የሚሰለጥኑትን ሰልጣኝ ኃይሎችን ለመበተን አልዛ ደግሞ ካልተቻለ ለመጨፍጨፍ የተላከበት ማአት ነገር የተሰራበት ማአት ፈተና የገጠመበት ጊዜ ነበር። ግን ሌትም ቀንም አንመረከክም ነው እየተዘመረ እነኚህ 37ቱ የሰቆጣን የሰሜን ወሎን የሰሜን ጎንደርን ገበሬ እንደገና መልሰው ከሱ ጋር አሳና ባህሩ ነው ትግሉን እዚያ ድረስ። ሌላው ትልቁ ነገር ምንድን ነው የነበረው? ይሄ ድርጅት ማንም ኢህአፓም ያላደረገው ኦነግም ሌሎችም ድርጅት ያላደረጉትን ሌሎቹ አንዳንዱ በጠባብነት አንዳንዱ ደግሞ በትምክህት የተወጠረበት የነበረበት ጊዜ ነው። ግንባር ይህን ባል ነገር የፈጠረው ብአዴን ነው። ከቲፒኤልኤፍ ግንባር ፈጥረው ኃይላቸውን አጠናክረዋል። ለቲፒኤልኤፍ ጉልበት ነው፣ ለብአዴንም ጉልበት ነው። ኋላም ለተፈጠሩት የራሳቸው ኦርጋናይዝ ላደረጉት የኦሮሚያ ጀግና ልጆች ለነሱም ጉልበት ነው። ምክንያቱም አማራው ክልል ለመግባት አማራ ያዘ ኃይል መደራጀት አለበት። ወደ ኦሮሚያ ለመግባት የኦሮሚያ ልጆች መደራጀት አለባቸው፣ የግድ ነው። እነዚህ ከሌሉ ሁሉም ነገር ዝግ ነው። ይሄን ያደረገ ግንባር የተፈጠረ የተንቀሳቀሰ ድርጅት ነው። ስለዚህ ይሄን ባል ነው አሁን 35ኛ በየአምስት አመቱ አንድ ጊዜ የምናከብረው ባል ነው። ይሄን ባል ለማክበር በአገር ቤትም በውስጥም በውጭም ከፍተኛውን እንቅስቃሴ እየተደረገበት ያለበት ሁኔታ ነው ያለው። እና አቶ መስፍን ቅድም እንዳለው እዚህ እኛም አሜሪካ ወደ 7-8 ከተማዎች ላይ ልናከብር በከፍተኛ ዝግጅት ላይ ነው ያለ ነው። ሆፕፉሊ የተሳካ ያማረ በዓል እንደሚሆን በእርግጠኝነት መናገር ይቻላል። እሺ አቶ ግዛቸው እንግዲህ ወደ ጥያቄው ልመለስና በያድን ውስጥ እንዴት ሊገቡ ቻሉ ባጭሩ ይገልጹልኝ። ብአዴን ውስጥ የገባሁት እኔ ከ1968 ክረምት ላይ ጀምሮ የኢህአፓ አባል ነበርኩ። እንግዲህ በከተማም በበረሃም ኢህአፓ ጋር ሰራቆች አለው። መጨረሻ ላይ ይሄ እንቅስቃሴ ሄደን የፈጠሩት ጓዶች እንቅስቃሴ የጀመሩት በለሳ ነበር። እኔም በለሳ ነበርኩኝ። በአጋጣሚ ግን ወደ ቋራ ነበር የተላኩት። ቋራ ነበርኩ። እኔ በቋራ በነበርኩበት ሰዓት ነው እንግዲህ ድርጅቱ የፈራረሰው። እኛ መሳሪያችን ደርድረን ግማሹ ወደ ሱዳን ግማሹ ወደ ደርግ ተመለሰ። እነኛ 37 የቀሩት ደግሞ ወደ 180 ምናምን ሰው ይዘው ወደ ትግራይ ሄዱ። እንግዲህ ተደራጅተው ወደ ውጭም ወደ ውስጥም ሰው ማዘጋጀት ጀመሩ። መላክ ተጀመረ። እኔና አንድ ጓደኛዬንም የሆነ ቦታ ላይ አገኘን። የድሮ ጓዳችን አገኘን። በእሱ አማካኝነት ራሳችን ነው ወደ ድርጅቱ የተቀላቀል ነው። 35 ዓመት ቀላል አይደለም። ብአዴን ከተቋቋመ ጊዜ ጀምሮም ብዙ ችግሮችን አሳልፏል። ብዙ መስዋዕትነቶችን ከፍሏል። በዚህም አንጻር ደግሞ ብዙ ታላላቅ ውጤቶችን አስመጥቷል። ይህንን በተመለከተ አቶ ግዛቸው በአጭሩ ቢገልጹልኝ፣ በተለይ ብአዴን ስለከፈላቸው መስዋዕቶችና እንዲሁም ደግሞ ስላመጣቸው ውጤቶች። መስዋዕትነት እንግዲህ ድርጅት ፖለቲካ ድርጅት ስመሰረት እና ሌላ ድርጅት ስመሰረት አንድ አይደለም። ሌላ ድርጅት ስትመሰረት ኮርፖሬሽን የሆነ ነገር ስመሰረት ገንዘብ ነው፣ ብታጣ ገንዘብ ነው።
የፖለቲካ ድርጅት መሰረት ግን አንዷና የመጨረሻውን ስትንፋስ ልትከፍል እንደገባ ለመስዋዕትነት ራስን አዘጋጅተህ ለዛ ኮሚቴው ነው የምትገባው። እጅህን ብልታጣ እግርህን ብልታጣ ሁሉን ብልታጣ ይሄን ሁሉ ኮሚቴው ነው የምትገባው። ስለዚህ በዚህ ላይ እንግዲህ እነኚህ መስራቻሎች መስራች የነበሩት ጓዶቻችን በእነሱ እየቀረጹ ነው፣ ሰራዊቱንም በእነሱ እየቀረጹ ካድሬውን በእነሱ እየቀረጹ ነው። እንግዲህ ከዛች ከትንሿ ጠባብ መንደር ወደ ጠቅላላ ወደ አማራ ክልል መንቀሳቀስ የጀመሩት ፈተናው ቀላል ፈተና አልነበረም። ድርቅ አለ። ቅድም እንዳልኩት ድርቅ በወታደራዊ በላይነት ይዟል፣ ግን ህሊናዊ በላይነት የለውም። ይህን እየታገሉ መከፈል የሚገባ መስዋዕትነት የተከፈለ ነው እንግዲህ እንቅስቃሴ የተደረገው። ትልቁ ስራ የተሰራው ምንድን ነው? ሌላው አንድ ላይ ባበርክ ቁጥር ጉልበት ይኖርሃል። ቲፒኤልኤፍ ጋር ግንባር ተፈጥሯል። በኋላም የኦሮሚያ ልጆች ተደራጅተው የራሳቸውን ድርጅት ሲፈጥሩ እንደገና ደግሞ ሶስተኛ ኃይል ተፈጠረ። አሁን ይሄ ድርጅት የማይንቀሳቀስ ትላልቅ አካባቢ የሚሸፍን ኃይለኛ ድርጅት ሆነ። በዚህ መልኩ እየተንቀሳቀሰ ከችግር የነበረውን ችግሩን እያስወገደ መስዋዕትነት እየተከፈለ አዲስ አበባ የመጨረሻው እስከሚገባ ድረስ ተጉዘዋል። ይሄ ፈተና ነው፣ ሁልጊዜ ፈተና ነው። ከተገባ በኋላም አቶ መስፍን እንደምታውቀው አገራችን ወደ ቁልቁል እየሄደች የነበረበት ጊዜ ነው የነበረው። ኢኮኖሚካሊ ዜሮ የነበረበት፣ ህብረተሰቡም እርስ በራሱ የማይተማመንበት፣ አንዱ አንዱን በጥርጣሬ የሚያይበት ዘመን የነበረው። ያ ሁሉ ፈተና ነው። ጦርነት ብቻ አይደለም፣ ሰው ጦርነቱን ብቻ ነው እንደ ትልቅ ፈተና የሚያየው። ከተገባ በኋላ የገጠመው ፈተና ቀላል ፈተና አይደለም። ገንዘብ የለም፣ ስራ የለም፣ ትምህርት ቤት የለም፣ ንጹህ የመጠጥ ውሃ የለም፣ መንገድ የለም። ያ ሁሉ ፈተና ነበር። ያን ሁሉ ታግለው እየታገሉ አሁንም ፈተና ነው። መኖር ራሱ ፈተና ነው። መኖር ኑሮህ አንተ የምትኖረው በፈተና ዓለም ነው። እኔ የምኖረው በፈተና ዓለም ነው። እያንዳንዱም በፈተና ዓለም ነው የሚኖረው። መኖር ራሱ ፈተና ነው። እና ይህ ድርጅት ያን ሁሉ እየታገለ አሁን የምታያቸው መንገዱ ትላልቅ ሃይዌይ መንገዶች፣ ወረዳን ከወረዳ ቀበሌን ከቀበሌ ዞንን ከዞን የሚያገናኝ መንገድ በሁሉም ክልሎች እየተሰራ ያለበት ሁኔታ ነው የምታየው። እና የጂዲፒ የመጀመሪያው ጂዲፒ 5 ዓመት በተሳካ መልኩ ያከናወንበት በጤና በትምህርት ንጹህ የሆነ መጠጥ ውሃ በማቅረብ የተሳካ ሁኔታ ነው ያለው። ትላልቅ ሜጋ ፕሮጀክት የሚባሉ ነገሮች የምታያቸዋሉ። አሁን የፓወር ከፍተኛ የሆኑ የፓወር ማመንጫዎች ተሰርተዋል። ግልገል ጊቤ እስከ 3 ድረስ ኦልሞስት 3ኛውም እያለቀ ነው። የተከዜ የጣና በለስ እንደገና ደግሞ በተለያየ አካባቢ በንፋስ የሚሰሩ እዛ ትልቁና ዋናው ደግሞ የአባይ ነው። ይህ ትላልቅ የሚባሉ ናቸው። ከዛ ባሻገር ሰራዊታችን እንደምታየው ሰራዊት በተፈጥሮ አውዳሚ ነው። የእኛ ሰራዊት ግን አምራች ነው። ራሱን የቻለ ሰራዊት ተገንብቷል። ለሀገሪቱ የሚተርፍ ማት ነገር እየሰራ ነው ያለ። መንገድ ስራ ላይ ይሰራል። የአባይ ግድብ ላይ ማት ነገር እየሰራ ነው ያለው። መኪናዎች እየሰራ ነው። ነገ ከነገ በኋላ የራሳችን ኢንጂን የራሳችን ነገር ሊኖረ እንደሚችል በእርግጠኝነት መናገር ይቻላል። ስለዚህ እድገቱ የመጡት እድገቶች ትላልቆች ናቸው። እነዚህ ሜጋ የሚባሉ ፕሮጀክቶች አብዛኛዎቹ ተገባደዋል እና በአሁኑ ሰዓት የ35ኛውን ዓመት ስናከብር ሁለተኛውን ጂዲፒ ለህዝብ አወያይቶ ድርጅቶቻችን ኢህአዴግ እንደ ኢህአዴግ ለህዝብ አወርደው ህዝብ አወያይተው ይሁንታን አግኝተው አዲሱን ሁለተኛውን ዙር ጂዲፒ በሚጀምሩበት ሰዓት የሚከበር በዓል ስለሆነ በዓሉንም እንደገና ልዩ ያደርገው። አቶ መስፍን፣ አቶ ግዛቸው ሌላ ጥያቄ ማንሳት የምፈልገው ምንድን ነው? ኢህአዴን በ1973 ዓ ም ከመመስረቱ በፊት ከ1967 ዓ ም ጀምሮ ታጋዮች ያው በኢህአፓ ውስጥ ነው ሲታገሉ ቆይቶ ነበረ። ከዛ ከወጡ በኋላ ነበር ያው ኢህአዴንን በ1973 ዓ ም የመሰረቱት። ከዛም ኢህአዴን ስሙን ለውጦ በኢህአዴን በመታወቅ ይኸው እስካሁን በትግል ላይ በመቆየት ለኢትዮጵያ ውስጥ ለሚደረጉት ትልቅ ለውጦች ከፍተኛ አስተዋጽኦ ማድረግ ይኸው 35ኛ ዓመት በዓሉን ለማክበር በቅቷል። ነገር ግን ብአዴን የተፈጠረው
ራሱን የቻለ ድርጅት ሳይሆን ቲፒኤልኤፍ የፈጠረው የራሱን ዓላማ ለማሳካት የፈጠረው ድርጅት ነው። ራሱን የቻለ ድርጅት አይደለም ይላሉ አንዳንድ ተቃዋሚዎች። አቶ ግዛቸው ይሄን በተመለከተ አጭር ማብራሪያ ቢሰጡኝ። እንግዲህ ይሄን ቀደም እንዳልከው ከሃፋ ባሰጠው 73 የተፈጠረ በዛ ወጥቶ ራሱን አጥናክሮ ትልቅ ኮሚትመንት የጠየቀበት ትልቅ ተገድል የተደረገበት ወቅት የተፈጠረና ያን ሁሉ ያለፈ ድርጅት ነው። እና እንግዲህ ይሄን ማለት ህብረ ብሔራዊ ድርጅት የነበረው አብዛኛዎቹ እየወጡ በየሚመስላቸው ራሳቸውን ድርጅት ኦርጋናይዝ አደረጉ። አብዛኛው የቀረው አማራው ነው። አማራው ደግሞ ለአማራው ድርጅት ስለሚያስፈልገው ብሔረ አማራ ዲሞክራሲያዊ ንቅናቄ ብአዴን ብሎ እዛው ላይ ተሰየመ። ይሄ ነው እንደ ታሪክ የሚቀመጠው። ቲፒኤልኤፍ የፈጠረው ሚለው እንግዲህ ሁሉም ድርጅት መፍጠር ከቻለ ለምን አይፈጥርም? አንድ ድርጅት ሌላ ድርጅት መፍጠር የሚችል ከሆነ መፍጠር እኮ ነው፣ ይፍጠሩ። እዚህ መፍጠር አይደለም፣ እነሱም ራሳቸው እንደ ባክቴሪያ እየተቆራረጡ ነው የሚያድሩት። አንዱ እሱ ነው። ሁለተኛ አንዳንዱም መክኖ የቀረ ነው፣ ሌላ ማፍራት አይደለም፣ ራሱም የመከነ የማይንቀሳቀስ ድርጅት ነው። ይሄ ነው መታሰብ ያለበት። ቲፒኤልኤፍ ለየማንንም በራሱ ስር ድርጅት እንደ ድርጅት ማስተዳደር ወይም ደግሞ መግዛት የድርጅቱ እምነትም አይደለም። ቲፒኤልኤፍ አንድ ዲሞክራቲክ የሆነ ድርጅት ነው። በጣም ጠንካራ አቋም ያለው ዲሞክራቲክ ለህዝብ የታገለ ድርጅት ነው። ብአዴንም አንድ ዲሞክራቲክ የሆነ ጠንካራ ድርጅት ነው። ስለዚህ ግንባር አለ። አሁን በአሁኑ ሰዓት አራት ድርጅቶች ያሉበት ግንባር፣ የደቡብ፣ የኦሮሚያ፣ የአማራ፣ የትግራይ እነኚህ ድርጅቶች አንድ ላይ ሆነው ኢህአዴግን ፈጥረዋል። ኢህአዴግ በአንድ ማዕከል የሚተዳደር ነው። የበላይ የበታች፣ ትልቅ ትንሽ የሚባል ነገር የለውም። እኩል ውክልና ያላቸው ኃይሎች ናቸው። እኔ እንደ ግዛቸው አሜሪካ እየኖርኩ ቲፒኤልኤፍ የሚቆጣጠረው ብአዴን አባል መሆኑ እያወቅኩ አባሉን የልቀጥል ህሊና አይፈቅድም። አላደርገውም፣ ሌላውም አያደርገውም። የደርግን ጦር የታገሉት እነኛ ቆራጥ ጥቂቶች ግን ጠንካሮች የነበሩትም የማንንም የበላይነት የሚያስተናግዱ ሰዎች አልነበሩም፣ አይደሉም አሁንም። ስለዚህ ይሄ አሉባልታ ነው። እንደ አሉባልታ ብለህ ሰው ዝም ብለህ አሉባልታ ነው ይሄ። እሺ፣ አቶ ግዛቸው እንግዲህ ብአዴንን ስናስታውስ አብረም ብአዴን የመሰረቱትን ብዙ ታጋዮችን እናስታውሳለን። በተለይ ብአዴን ከመሰረቱት ታጋዮች አንዱ አቶ በረከት ስምኦን ናቸው። ሰሞኑን ግን እንግዲህ ይህ ከብአዴን 35ኛ ዓመት አከባበር ጋር የተያዘ ይሁን አይሁን ላቅም፣ አቶ በረከት ስምኦን ከዚህ ዓለም በሞት እንደተለዩ በተቃዋሚ ሚዲያዎች በይፋ ይነገራል። እኔም ይህንን የአቶ በረከትን ሞቷል ተብሎ ወሬ የሰማሁት አዲስ አበባ በነበርኩበት ጊዜ ፕሬዚዳንት ባራክ ኦባማ በአፍሪካ ዩኒየን አዳራሽ ንግግር በሚያደርጉበት ወቅት ነበር። እኔም አቶ በረከት ስምኦንም እዛው አግኝቻቸው በደህናም በሰላም መሆናቸውን በደንብ ካነጋገርኳቸው በኋላ እንደውም እኔና እሳቸው የተነሳ ነው ፎቶ በየዌብሳይቱ በየኢንተርኔቱ ተለጥፎ ነበረ። እናም ይህንን በተለይ እርስዎ ከአቶ በረከት ስምኦን ጋር በደንብ እውቅና ያሉት ስለሆኑም ይህንን አቶ በረከት ስምኦን ሳይሞቱ ሞቱ ስለሚባለው ወሬ የሚሰጡት ነገር ካለ ጥሩ። በረከት ስምኦን እንግዲህ እንደተባለው ከነኛ ጥይቶች ግን ቆራጦች ከሚባሉት 37 ሰዎች አንዱ ነው። በረከት ለመስዋዕትነት የሚፈራም ሰው አይደለም፣ ሞትንም የሚፈራ ሰው አይደለም። ለኢትዮጵያ ሕዝብ በከፍተኛ ደረጃ ከታገሉት አንዱ ጀግና ነው። ወንድሙን ገብሯል በዚህ ትግል። እሱም አለመሰዋቱ አይደለም የሚታይ፣ መስዋዕትነት ከፍሏል። ይሄ መያዝና መሰመር ያለበት ነገር ነው። ስለዚህ አገሬ ገበሬ የሚለው ነገር አለው። ደህና ጎበዝ ሲሞት የስቃል ጁል ሰው የታገተ ጥጃ የማያስመልሰው የሚባል አባባል አለ። ጥሩ ብሂል ነው። በረከት የታገላቸው ሰውን እያጎሳቆሉ የሞቀ ኑሮ የሚኖሩትን እነኛን የሰፓ ሰዎች ካፈናቀሏቸው ሰዎች አንዱ በረከት ነው።
ስለዚህ መመኘታቸው እኔ እንደ አዲስ ነገር ማለት ነው። ምኞት ነው የሚመኙ። በረከት አንድ ቀን ያልፋል። ማለፍ አይገርም። ሁላችንም እዚህ ዓለም ግዛዩ ኮንትራክት ነው ያለን። ስንት አመት እንደምኖር አናውቀው። ያላወቅ ነው ግዛዩን ያልተቆርጦ ያልተጠነ ኮንትራክት ውስጥ የሚኖር ሰዎች ማለት። ይሰው ይመጣል ይሄዳል። ተቀላም እንሰድ መለዘናው የዱላ ቀበብሎሽ ነው ብለውታል። ዱላ ቀበብሎሽ ነው ይሄዳል ይመጣል ሰው ልጅ። በረከት ይመጣል ነው ይሄዳል አንተም ይሄዳል ማንኛውም ይሄዳል። ግን ለምን እንደሚያማሩትበት ቅድም ያልኩ ነው። የተሸነፉ ሰዎች ናቸው። ሌላ አማራጭ ያላቸው የነሱ ምርጫ መመኘት ነው። ምኞታቸው ደግሞ እትዘከ ይመኙ። በረከት ግን በአሁን ሰዓት በከፍተኛ ደረጃ ከፍተኛ ሆነ ስራ እየሰራ ያለ አንድ ዕውቅ ጀግና ነው። በህይወት ያለ ገና እየሰራ ያለ ገና ያልተበረከከ ብዙ እየሰራ ያለ ጀግና ነው በረከት። ስለዚህ ዝም ብለን በዛ በልኩ ብናልፈው ነው ይሻለው። ጥሩ እንግዲህ ያው አቶ በረከትም ስሞን በተመረከተ የሰማችሁት ወሬ በእውነቱ እኔ ስለሚያወሩት አይደለም የማዝ ነው። በተለይ በአሁኑ ጊዜ ኢህአዴግ ግምገማ እያደረገ ባለበት ጊዜ አቶ በረከት ስምኦን ብዙ ተሳትፎ አድርገዋል። በየቴሌቪዥኑ መግለጫ ሲሰጡ አይተናል። እንግዲህ ይሄን እያያችሁ እንደገና ደግሞ አቶ በረከት ስምኦን ሞቷል ብላችሁ ለምትጠይቁት ነው እና ተጨባጭ ማስረጃ እያያችሁ የነዚህን ጽንፈኞችን ተቃዋሚዎችን ወደ እየሰማችሁ ማስተጋባቱ ለእኔ ትክክል አይመስለኝም። ቅድምም አቶ ግዛቸው እንዳሉት አቶ በረከት ስምኦን ጊዜያቸው ሲመጣ መሄዳቸው አይቀርም ሁላችንም። ነገር ግን የአቶ በረከት ስምኦን መሄድ እነዚህ በኢህአዴግ ላይ ለውጥ ያመጣል ብለው ገምተው እንደሆነ ተሳስተዋል። ስለዚህ ይህ አቶ በረከት ስምኦንን በተመለከተ የተወራ ወሬ ትክክል አይደለም። እንዲሁም ተመልካቾቻችን በአሁኑ ሰዓት በአገራችንም ሆነ በተለያዩ ክፍለ ዓለማት ብአዴን በዓሉን ለማክበር በደንብ እየተዘጋጀ ነው። በትላንትናው ቀንም እንዲሁ በአዲስ አበባም ከ35,000 በላይ በተሳተፈበት ሩጫ ተካሂዷል። እጅግ በጣም በጣም የሚያምር ነበር። ይህንንም ሩጫ የተሳተፉት በሙሉ የለበሱት የብአዴንን አርማ ነበር። ነገር ግን በትላንትናው ቀን እዚህ ያሉት ጽንፈኞች ፖለቲካ፣ ዴሞክራሲ፣ የመናገር ነፃነት ምን እንደሆነ የማይገባቸው የዞረባቸው ይህ የብአዴን 35ኛ በዓል በኤምባሲ የሚከበር መስሏቸው ተገኝተው ነበር። በዛም ላይ እኔም ኢንፎርሜሽን ተደረሰኝ ተገኝቼ ነበር። እዛም እንደደረስኩኝ ያው ከስርባቸው ባሻገር ይህንን የብአዴንን አርማ ስንትና ስንት ሺህ ህዝብ የለበሰውን አርማ እንደለመዱት በእግራቸው ሲረጋግጡ ታይተዋል። ይህንን በተመለከተ አቶ ግዛቸው ምን ይላሉ? በእርግጥ እነዚህ ሰዎች ኢትዮጵያን ባንዲራ ረግጠዋል። እንደገና ደግሞ አሁንም የብአዴን አርማ መሬት ላይ አስቀምጠው ሲረጋግጡ የነበር ሁኔታ እንዴት አድርገው ያዩታል? የእነሱ አርማ አይደለም ይሄ። የኢትዮጵያ ህዝብ፣ የአማራ ክልል የኢትዮጵያ ህዝብ አርማ ነው። የእነሱ ስላልሆነ ቢረግጡት አያሰንቅም። የእነሱ አይደለም፣ ምክንያቱም እነሱማ ተመተውበታል፣ ተራግፈው ወጥተውበታል። ስለዚህ መርገጣቸው ብዙም የሚያስደንቅ ነገር አይደለም። አንደኛ አረገጡት አረገጡት እነሱ ረገጡት አረገጡት የኢትዮጵያ ህዝብ የሚኮራበት የአማራ ክልል በየቤቱ በየሰፈሩ የሚያውለበልበው የክልል ባንዲራ ነው። አንዱ ይሄ ነው። እነኚህ ሰዎች ቢችሉ ባንዲራ አይደለም ሰውም ቢያገኙ እንዲያደርጋሉ የለመዱት ነው። ከዚህ በፊት የኢትዮጵያን ህዝብ በየመንገዱ በየመንደሩ የዘረሩ ሰዎች ናቸው ነውና አርማ። ስለዚህ የኢትዮጵያ ባንዲራም የኢትዮጵያ ብሔር ብሔረሰቦች ተስማምተው ያጸደቁትና ያስቀመጡት ባንዲራ ነው፣ ባለፈው ሊያቃጥሉ የመጡት። ስለዚህ ይሄ ነው አቅማቸው፣ ይሄ ነው። ከዚህ ውጭ ሌላ አቅም ስለሌላቸው ተመሳሳይ ነገር ሰርተው መርገጥ ማቃጠል እየተለመደ ነው። ለእኔ ብዙም የሚያስደንቀኝ ነገር አይደለም። ቢችሉ እንዲያውም ሰውም እኮ ያደርጋሉ። አቅማቸው ነው እንጂ አቅም ቢኖራቸው ኢህአዴግ የሚባለውን ብአዴን የሚባለውን ህወሓት የሚባለውን ኦህዴድ ደኢህዴን የሚባለውን በሙሉ ቢያገኙት በእንደዚህ መልኩ እንደሚያርዱት ምንም እኮ የሚያጠራጥር ነገር የለውም። ደግነቱ ግን በቁጥራቸው እጅግ
እጅግ በጣም ኢምንት ናቸው። አሜሪካ ውስጥ ያለ ሌላው አውሮፓ ውስጥ ያለ 99.9% ማለት ይችላል ደፍሬ አገሩ የሚወደድ ነው። ዲያስፖራ አገሩን ይወዳል። አሁን አገሩ ኢኮኖሚካሊ ደህና እየተጓዘች ባለበት ሰዓት አሁን አገሩ ምርጫው አድርጎ አማራጭ አድርጎ ወደ አገሩ የሚሄደው የሚወጣው አገር ቤት እየገባ የሚሰራው ሰው በጣም ብዙ ነው። ስለዚህ አብዛኛው 99.9% ውጭ ያለ ህዝብ አገሩን ይወዳል። አገሩን በምን ይገልጸዋል? በተለያየ መልኩ እንደየሰው እንደያቅም ይገልጸዋል። እነኚህ ሰዎች ግን ቀደም ዳልነው በድርቁም ያሳበቡ ገንዘብ ሊሰበስቡበት ይመከራሉ። አው ድርቅ ሲመጣ በድርቅ እኔ የሚነግድ ሰው እንኳን አይቻላቅም። በጦርነት ነበር የሚነገደው። መሳሪያ ያለው መሳሪያው ሊሸጥ፣ አንዳንዴ ደግሞ አው በርግጥ ስንዴ ያለው ስንዴው ሊሸጥ ድርቅ ሊጠቀምበት ይችላል። እነኚህ ደግሞ መለመኛ ሊያርጉት ነው የሚያሆነው ያለው ድርቁን መለመኛ ሊያደርጉት ሞራላቸውን ሽጠው እዚህ ቦታ ተርቧል እዚህ ቦታ ተርቧል ይላሉ። የዛሬ 10 አመት 15 አመት የነበረ ፎቶግራፊ ያወጡ በየፌስቡክ የለጠፉ ያገራችን ገጽታ ለማበላሸት የሚራራጡት እነኚህ ሰዎች ናቸው። ስለዚህ እኔ ኢትዮጵያን ባለው ነገር አንዳንዴ ግራ ያጋባኛል። ኢትዮጵያን የሚያደማ ጸረ ኢትዮጵያ የሆነ ሰው ኢትዮጵያን ማለት it's very hard ኦኬ አቶ ግዛቸው እንግዲህ የድርቁን ካንሳይቀር እንግዲህ በአሁን ሰዓት ኢትዮጵያችን ውስጥ የተከሰተውን ድርቅ በተመለከተ ህዝቡ እንዳይጎዳ መንግስት ከአለም ዳታቶች ጋር እየተባበረ አስፈላጊውን ሁኔታ ያደረገ ነው ያለው። ነገር ግን በትላንትናው ነው ሰሞኑን በወጣው የግንቦት ሰባት መግለጫ ላይ እና እንደዚሁም አንዳንድ ሌሎች ጽንፈኞች ተቃዋሚዎች እንደሚያወሩት ምንድነው በተለይ በአሁን ሰዓት ህዝባችን በረሃብ እየሞተ እያለም በያዴን ግን በብዙ ሚሊዮን የሚቆጠር ገንዘብ ያወጣ ሊጨፈር ተዘጋጅቷል እያሉ ይሄው በየዌብሳይታቸው የለቀቁት ነው። ይሄንን በሚመለከት አቶ ግዛቸው የሚሉት ነገር ካለ እኛ ባለው እናከብረው። ቀደም መግቢያ ላይ እንዳነሳሁት ይሄ ድርጅት ብዙ መስዋዕትነት ከፍሎ የመጣ ድርጅት ነው። በትጥቅ ትግሉ ብዙ መስዋዕትነት ከፍሏል። አገር ቤት ከተገባ በኋላም ሰላማዊ ትግሉ ከትጥቅ ትግሉ የከፋ ነው። ጦርነት አንዴ አሸነፍከው ነው። ከተሸነፍ ተሸንፋል፣ ካሸነፍከ ነው አለቀ ነው። ከጦርነቱ በኋላ ያለው ትግል ግን በጣም ሀያል ትግል ነው። ሀገሪቱ ወደ ቁልቁል እየሄደች የነበረበት ስለሆነች በብሔር ብሔረሰቡ አካባቢ ብዙ ችግሮች ስለነበሩ ያን ሁሉ አጣጥመ ኢኮኖሚውን የማሳደግ ስራ ለመስራት ካለችበት አዘቅቶ ስለማውጣት እሱ ነው ትልቁ ፈተና የነበረው። ይሄ ስራ ተሰርቷል። አሁን ብዙ ነገር ተሰርቷል። አገራችን እንደምታየው ብዙ መንገዶች ተሰርተዋል። ከወረዳ ወረዳ ከቀበሌ ቀበሌ ከዞን የሚያገናኙ የኮርኮንች መሆነ አስፋልት መንገዶች ተሰርተዋል። ትላልቅ ሃይዌዎች ተሰርተዋል። የባቡር አድርጅ ተሰራ ነው። አሁን አንዱ ዙር ሄዷል። አሁን የአዲስ አበባ እና የጅቡቲ ይቀጥላል። ገና ሊቀጥል ነው። ክልሎችን የሚያገናኙ ብዙ የባቡር አድርጆች ሊሰሩ ነው። ሁለተኛው ጂዲፒ ላይ የሚሰሩ ናቸው። ፓወር ትልቁ ነው። ግልገል ግቤ ከአንድ እስከ ሶስት የተሰሩት አሁን ሶስተኛውም እያለቀ ነው። ጣና በለስ እነ ተከዜ እንዲሁም በንፋስ የሚሰሩ ብዙ እየተሰሩ ነው ያሉት። ብዙ አየር ማረፊያዎች ተሰርተዋል። ይህን ሁሉ እየሰራ የመጣ ያለ ድርጅት ነው እና ረሃብ አለ የለ እንግዲህ ሰው እንደየፈለገው ሊያስቀምጠው የሚችል ነገር ነው። ድርቅ ደግሞ ዓለም አቀፍ ችግር ነው። በዓለም ላይ የተከሰተ ነው። በአሁኑ ሰዓት ያለው ድርቅ ኢትዮጵያ ላይ ብቻ የመጣ አይደለም። ድርቅን ኢህአዴግ አላመጣውም። ተፈጥሮ ያመጣው ችግር ነው። ተፈጥሮ ሳይሆን የሰው ልጅ ያበላሸው ሁኔታ ነው። እንግዲህ የግሎባል ምንድን ነው እሱ ላይ የተፈጠረ ችግር አለ። እንግዲህ ይሄ እዚህም ሀገር አለ፣ ብዙ ቦታ ላይ ድርቅ አለ። እዚህ ሀገር ገንዘብ ስላላቸው የዳበሩ ስለሆኑ ተቋቁሞት ነው እንጂ እኛም ሀገር እስካሁን ድረስ በረሃብ የሞተ ሰው የለንም። መንግስት የራሱ ያከማቸው ነገር አለው። በአጭር በአጭር ጊዜ የሚደርሱ ሰብሎችን እንዲያበቅል እያደረገ ነው። በርካታ የግብርና ኤክስቴንሽን ሰራተኞች ተሰማርተው ከገበሬው ጋር እየሰሩ ነው። የደረሰውን ተማሪውም ወታደሩም ይሰበስብ፣ አረም ላይ እንዴት ማረም እንዳለበት፣ እንዴት ማጨር እንዳለበት፣ እንዴት መከወን እንዳለበት፣ ይህን ሁሉ የሚያሰለጥኑ ኤክስቴንሽን ሰራተኞች መንግስት አሰልጥኖ አሰማርቷል። የጤናም እንደዚሁ ጤነኛ ካልሆነ ገበሬው ሊያርግ ስለማይችል የጤና ኤክስቴንሽን ሰራተኞችም እንዲሁ በየደብሩ ተሰማርተዋል። እና በዚህ መልኩ ስራ እየተሰራ ነው ያለው አሁን። ስለዚህ
ለሰው ቀለብ አይደለም ለከብት መንኖ እንኳን ከቦታ ቦታ ሁሉ እየተጫነ ነው አሁን ሩቅ ውሃ ያለባቸው ውሃ የራቀባቸው አካባቢ በቦቲ ውሃ የማመላለስ ስራው ላይ ተሰራ ነው እንዲያውም አሁን በቅርቡ የአማራ ክልል አስተዳዳሪ አቶ ግዱ አንዳርጋቸው ወሎ ውስጥ ሰው ሲያናግሩ ነበርና የሰው ጥያቄ ምን እርዳታ አንፈልግም ውሃው ጥልደ ነው ይሄ ህዝባችንም ወደ ልመና ሳይሆን ሰርቶ መኖር ምርጫው እንደሆነ የሚያሳይ የሚያቆራ ነገር ነው ይሄ የተሰራ ነው ያለ ስለዚህ ተፈናቅሎ በየመንገዱ የሚሞት ሰው የለንም አይኖርም ፈጽሞ አይኖርም ስለዚህ ይሄን መንግስታችን እየሰራ ነው ከውጭም ደግሞ የተገኘ እርዳታ ቀድም እንደተባለው የሳይድ የሚረዳው አለ ሌላም የሚረዳው አለ ያን አድርገህ ስራ የሚሰራበት ነው ድርጅቱ ይሄን ነው የሚያደርገው እንዳውም የባዴንም ሆነ የሌሎቹ ህታማች ያደገ አባል ድርጅቶች ገቢያቸው አባላት ነው የኛ ድርጅት ወደ 1.7 ምናምን ሚሊዮን አባል አለው ከሱ ነው ገንዘብ የሚሰበስበው አሁን ድርጅታችን እንዳውም ለባል አይደለም ያዋለው 30 ሚሊዮን ብር ከአባላት የሰበሰበውን ድርቅ ወዳለበት አካባቢ ነው ያሰማራው በሚዲያ አቀርበውታል ሁላችን ኮንትሪቢዩት እናደርጋለን በየወሩ ወድጄ ነው ኮንትሪቢዩት ማድረገው ነው እዚህ ተገርጄ አይደለም ስለዚህ ባሩን የነበረውን ሁኔታ ለማስተላለፍ ኢቭን ድርቁን እንዴት መታገል እንዳለብህ የመጀመሪያው ጂዲፒ አልቆ ሁለተኛ ጂዲፒ እየገባን ስለሆነ ይሄን ሁሉ የሚያበስር በአል ነው የተከበረ ያለ ጭፈራ አይደለም አይውሽ ገንዘብ ኖርን ብንጨፍር ምን ችግር አለው የሰው ልጅ መንኩስ ያደረለንም ቆኛ አንዳንዴ በአልባም ይዘፈና ለባላል ባገራችን ስለዚህ ለጭፈራ ሳይሆን የነበረውን ትግል ለወጣቱ የማስተላለፍ የማሳየት እንደገና ቃል ገብቶ ሁለተኛው ጂዲፒ ላይ ሰው ጠንክሮ እንዲሰራ ረሃብ ችግር ከሀገራችን የሚጣፍበት መንገድ የማፈላለግ እንዲህ ያን ስራ የሚሰራበት ነው ይሄ ድርጅት በአል ስለዚህ በዛ መልኩ ቢቃኝ ነው ጥሩ የሚመስለኝ ነው እሺ ግሪክ ተመልካቾቻችን እስካሁን ድረስ ቃለ መጠይቅ ማድረገው ከአቶ ግዛቸው ተፈራ ጋር ነበር በሚቀጥለው ቅዳሜ ማለትም ኖቬምበር 21 ቢአዴን የተመሰረተበትን 35ኛ ዓመት በዓል በሀገራችንም ሆነ እንዲሁም በመላው ዓለም በሚገኙ የኢትዮጵያ ኤምባሲዎች ውስጥ በከፍተኛ ድምቀት ያከብራል እንዲሁም እዚህ በእኛ በምንገኝበት በዋሽንግተን ዲሲ ኤምባሲያችን ውስጥ ቢአዴን 35ኛ ዓመት በዓሉን በደማቅ ሁኔታ ያከብራል አቶ ግዛቸው ይሄንን በኤምባሲያችን የሚከበረውን በዓል በተመለከተ አጥር ባለ መግለጫ ቢሰጡን አሁን እንደተባለው እንግዲህ እዚህ ሀገር ቀደም መጀመሪያም ይያለው ወደ 78 ከተማዎች ላይ ሰፋ ባለ ይከበራል የተለያዩ አካባቢ ደግሞ አነሳነስ ያሉ ባሎች ይከበራሉ እኛ ደግሞ እዚህ ከኤምባሲያችን አዳራሽ ውስጥ ባሉን እናከብረዋለን ባሉን እናከብረው እንደተባለው ሳይሆን ድርጅታችን የተፈጠረበትን እና እስካሁን የደረሰበትን በክልሉ የሰራውን ብሎም ደግሞ እንደ አንድ የአደጋ ባል በአገር ደረጃ የሰራቸውን እነኝ የምናንጸባርቅበት ባል ነው እንግዲህ እንኳን ለ35ኛው ብሔረ አማራ ዲሞክራሲያዊ ንቅናቄ የምስረታ በዓል አደረሰን አደረሳችሁ ወደ የጋበዝናችሁ ሰዎች 3 ሰዓት ጀምሮ ነው ወደ በዓሉ ወደ ዝግጅታችን እንድትመጡልን ጥሪን አቀርባለሁ አመሰግናለሁ አትመስል በጣም ጥሩ እንግዲህ ተመልካቾቻችን እኛም እንግዲህ ይሄንን የ35ኛ አመት በዓል ወይ ከአዲስ አበባ ወይ ከይቅርታ ወይ ከባህር ዳር ወይ ከዋሽንግተን ዲሲ እናስተላልፍላችኋለን እንግዲህ ተጋብዛችኋል በዚህ በዓል ላይ መጣችሁ ያው በዓሉ እንድታከብሩ በተደጋጋሚ ተጋብዛችኋል በተረፈ አቶ ግዛቸው እንደው የዛሬውን ቃለ መጠይቅ ከመጣቀል በፊት እንደው መታስተላልፈው መልእክት ካለ ማስተላልፈው ነገር እንግዲህ እስካሁን ድረስ አንተ መጠይቀኸኝ እኔ መሰጣቸው መልእክቶች እነሱ ላይ ነው አንዳንድ እዚህ መሰማቸው ነገሮች አሉ በድርቁ ማትረፍ የሚፈልጉ ሰዎች አሉ ሰው እዚህ ላይ መጠንቀቅ መቻል አለበት በዚህ ድርቅ ማትረፍ የሚፈልጉ የመቼ ዓመተ ምሕረቱን እየለጣጠፉ ገንዘብ ሊለምኑበት ያሰፈስፉ ሰዎች ስላሉ ጥንቃቄ ያድርጉ የምትረዱ ከሆነ መርዳት የምትፈልጉ ሰው ካላችሁ መንግስታችን አግባብ ያለው አግባብ ባለው መልኩ ለተራበው ለተቸገረው ወዳለ ችግር ወዳለበት አካባቢ ያደርሳል በዛ መልኩ ብትሄዱበት ጥሩ ነው ካለ ደግሞ
አገር ቤት ካሉ እርዳታ ከመሰጡ ኃይሎች ጋር እዛ ያክልሉ በየክልሉ ያሉ እርዳታ ሰጪዎች አሉ፣ እንድጆች አሉ። እነሱ ጋር ዲል ብታደርጉ ጥሩ ይሆናል። አልዛ ግን ገንዘባችሁን ለማንም ከሰጣችሁ እሳት እንደበላው ቁጠሩት። ይሄን ማለት ነው ፈልገው ነው። በጣም እዚህ ላይ ምን የምጨምረው ምንድነው፣ አሁን በተለይ ግንቦት ሰባት ባወጣው መግለጫ ላይም አንዳንድ እንደዚህ የገንዘብ ማሰባሰብ ነገር ተነስቷል። እኔ የምመክራችሁ ምንድነው፣ አሁንም ቢሆን እዚህ የምታዋጡት ገንዘብ ኢትዮጵያ ውስጥ አይደርስም። ስለዚህ እያያችሁ ስህተት ውስጥ አትግቡ። ድርቅ በኢትዮጵያ ውስጥ በዚህ በተለይ ድርቅን በተመለከተ ለመርዳት ከፈለጋችሁ ግን ኢትዮጵያ ውስጥ ብዙ የሚሰሩ ከመንግስት የማይገናኙ ድርጅቶች አሉ፣ የእርዳታ ድርጅቶች። ለእነሱ በቀጥታ መላክ ትችላላችሁ። እና በተሳሳቱ ጥሩ ይመስለኛል። እንግዲህ ክቡራትና ክቡራን ተመልካቾቻችን አስታውሱ፣ የሚቀጥለው ቅዳሜ ኖቬምበር 21 ዋሽንግተን ዲሲ በሚገኘው ኢትዮጵያ ኤምባሲ የባያደን 35ኛ ዓመት በዓል በደማቅ ስነስርዓት ይከበራል። እዛ ላይ ተገብዛችኋል ልትገኙ። ፕሮግራሙ ከማጠቃለያ በፊት ክቡራትና ክቡራን ተመልካቾቻችን፣ ባለፈው ሳምንት እንግዲህ እንደሰማችሁት በፓሪስ ከተማ በተለይ በነዚህ ጸረ ህይወቶች ለሰው ልጅ ህይወት ምንም የማይመስላቸው በተለይ ወገኖቻችንን እንደ በግ ያረዱት አይሲስ የተባሉት ያው በፓሪስ ላይ ምን አይነት እልቂት እንደፈጸሙ ሁላችሁም ሰምታችኋል። እናም እኛም በተለይ በዚህ በፓሪስ ለደረሰው አደጋ የተሰማንን ሀዘን ገልጸናል። ይህም አደጋ ወደፊት በማንኛውም ሀገር ላይ እንዳይከሰት ጸሎታችን ነው። ሀገራችንም ኢትዮጵያም ሁል ጊዜ በሰላም ለዘላለም ይጠብቅልን። ክቡራትና ክቡራን ተመልካቾቻችን በፓሪስ ለተጎዱት ለሞቱት ወገኖችን በተመለከተ ለአንድ ደቂቃ ያህል የህሊና ጸሎት እንድናደርግ ጠይቃለሁ። አመሰግናለሁ። ክቡራትና ክቡራን ተመልካቾቻችን ስለተከታተላችሁ እጅግ በጣም አድርጌ አመሰግናለሁ። አቶ ግዛቸው ተፈራም እዚህ ስቱዲዮ ድረስ ይህንን ያህል ጊዜ አሰቡተው በመገኘቶ በትጂ ተመልካቾችም እጅግ በጣም አድርጌ አመሰግናለሁ። እንግዲህ መልካም የበአደን 35ኛ ዓመት በዓል እንዲሆን ከፍ ያለ ምኞቴ ነው። በጣም አመሰግናለሁ። በጣም አመሰግናለሁ። እኔ ማቶ መስፍን ክቡራትና ክቡራን ተመልካቾቻችን ስለተከታተላችሁኝ በድጋሚ አመሰግናለሁ። ይህ ቲጂ ቴሌቪዥን ነው። አዘጋጅና አቅራቢ መስፍን በዙ ነኝ። ደህና ሁኑልኝ።